GMM ቴሌቪዥን ተመልካቾቻችን ከGMM ቴሌቪዥን ዘውትር ውድ በዚህ ሰዓት ወደናንተ የሚደርሰው ልዩ ወጣቶች መሰናዷችን ሰዓቱን ጠብቆ ተጀምሯል። በዚህ የወጣቶች ፕሮግራም እንግዲህ እናንተ የምትጠቀሙባቸው የምትባረኩባቸውን የተለያዩ ወጣት ነክ የሆኑ ዝግጅቶችን እንግዲህ አዘጋጅተን ወደናንተ ማምጣታችንን ቀጥለናል ማለት ነው። ዛሬ ደግሞ ለእናንተ መልካም የሆኑ የምትባረኩባቸውን የተለያዩ ዝግጅቶችን አጠናክረናል። እንግዲህ እንደተለመደው የተለያዩ ወጣቶች ላይ የሚያተኩሩ መሰናዶችን እናንተ ያደረሰነው ብራናችሁ ቆይታ የምናደርገው ፕሮግራሞቹን እየመራ ኔሱስና ያሱና ታምራት ሞቲ ከመላ ስቱዲዮ ባለሙያዎች ጋር በጋራ በመሆን አብራናችሁ ቆይታ እናደርጋለን። የተለያዩ ርዕሰ ጉዳዮችንም እያነሳን እንግዲህ እየተጫወትን አብራናችሁ የምንኖር ይሆናል። በማስከተል የምናልፈው አንድ የሰባት አመት ታዳጊ ደግሞ ይዞልን የቀረበ ታለንት አለው ማለት ነው። እንግዲህ የተለያዩ ሰዎች ታለንት ይኖራቸዋል ከመወለዳቸው ጀምሮ አብራቸው የሚያድግ አንዳንዱ ደግሞ በጊዜ ሂደት ውስጥ ወደነሱ የሚገለጥ ታለንት አላቸው ማለት ነው። ዛሬ ዘንላችሁ የምንቀርበው የሰባት አመት ብላቴና ደግሞ የመጽሐፍ ቅዱስን ምንድነው የተለያዩ ክፍሎችን በቃሉ ነው የሚያቀው። እኛ ምን ያክል መጽሐፍ ቅዱሳችንን እናነባለን እውነት ራሳችንን እንድንመለከት የሚያደርገን ፕሮግራም ይመስለኛል። ሙሉ ምዕራፉን በቃሉ ነው የሚያቀው ይሄ ልጅና እስኪ ከሱ ጋር የነበረን ቆይታ ተከታተለን ደግሞ ከኛ ጋር እንመለስ ይሆናል። ሰላም ጤና ይስጥልኝ ውድ የጂኤምኤም ቴሌቪዥን ተመልካቾቻችን። እንግዲህ ዛሬ በጉጉት ስትጠብቁት የነበረው አስተማሪና አዝናኝ የሆነው ልዩ ተስጦ ያላቸው ሰዎች ተስጧቸውን የሚያቀርቡበት ፕሮግራማችን እነሆ ጀምሯል። ዛሬ እንግዲህ አንድ እንግዳ ይዤ ቀርቤያለሁ። ተመልካቾቻችን አብራችሁን ሁኑ። ስምህ ማን ነው? ስሜ ናሆም ያሪት ይባላል። የመጣሁት ከሐዋር ዘመን ቤተክርስቲያን ነው። እሺ ስንተኛ ክፍል ነህ ናሆም? ኬጂ 3። ስሜ መቅደስ ታርቀኝ ይባላል። የናሆም እናት ነኝ። ስለመጣችሁ በጂኤምኤም ስም እንዲሁም ደግሞ በተመልካቾች ስም እናመሰግናለን። እንግዲህ ናሆሜ ይህን ተስጦ መቼ ነው የጀመርከው? የጀመርኩት የሐዋርያ ዘመን ቤተክርስቲያን ከተከፈተ በኋላ። ኦኬ። እዛ ታቀርብ ነበረ? ምን ትያለሽ ስለ ናሆም ስላለው ነገር? ናሆም ምን አይነት ልጅ ነው? ናሆም በጣም ጥሩ ልጅ ነው። ታዛዥ ነው። ያው በትምህርት ቤት ራሱ አስተማሪዎቹ ሪሰ ማመሯ በጣም የሚገርም ልጅ ነው እና ከልጆቹ የሆነ እንደ እድሜው ሳይሆን ከእድሜው በላይ ነው የሚያስበው እና በጣም የተባረከ ልጅ ነው ይላሉ። የሚማረው ትምህርት ቤት ያው የሙስሊሞች ነው። ብዙ ሙስሊሞች ናቸው እዛ አካባቢ ያሉት እኛ የምንኖርበት አካባቢ ላይ እና ያው ጎበዝ ነው። የእግዚአብሔርን ነገር ደግሞ እንደዚህ መጽሐፍ ቅዱስ ደግሞ ሳስጠናው ቶሎ የመያዙ እንትን አለው። በጣም ለራሴ ይገርመኛል። መጀመሪያ እኛ ራሱ ብዙ አናቅም ነበር እውነት ለመናገር። ሐዋርያ ዘመን ቤተ ክርስቲያን ከመጣ በኋላ ነው እኔም ስለ እግዚአብሔር ያወቅኩት። እሱንም የልጆች ፕሮግራም አለ እና መጀመሪያ በነበረበት ቸርች እንደዛ አልነበረም። ከዛ እሱ ቸርች ከመጣ በኋላ የእሱ የልጆች ፕሮግራም በሚያቀርብበት ታይም ላይ መዝሙረ ዳዊት ምዕራፍ አንድን እንዲያቀርብ ነገርኩት። እሱን አቀረበ። እሱን አቅርቦ ስመጣ እንዴ ገረመኝ እሱ መያዙ ራሱ። ከዛ በኋላ በቃ እዛ ጸለይለታል ምናምን እና ማቅረብ ጀመረ። እዛ ለበየሳምንቱ ያቀርባል። ዛሬ ያው ኦልሞስት ወደ አመት ሊሆን ነው ቸርቹ። ልጆች ላይ ያቀርብ ነበር ከልጆች ጋር። ያው ፓስተር አንተነህ ይባላል የቸርቹ መስራች። የልጆች ፓስተር ናሆም ፓስተር ነው የሚለው ስሙ ራሱ ፓስተር ናሆም ብሎ ይጠራዋል። ስንት አመቱ ነው? ሰባት አመት ሞልቷል ባለፈው ሚያዝያ ውስጥ። ሰባት አመት ኬጂ ስሪ። ኬጂ ስሪ ነው የሚማረው። እንግዲህ ተመልካቾቻችን ይዞልን የመጣው ነገር ያው እኛም ራሳችንን እንድናይ የሚያደርገን ነው። ያው የተወሰነ ቪዲዮ ልካችሁልን ነበረ። ዛሬ ደግሞ እንግዲህ በደንብ እናየዋለን። እሺ የመጀመሪያ የምታቀርብልን? አሁን የማቀርብላችሁ የዮሐንስ ወንጌል ምዕራፍ አንድ 52 ቁጥሮች አሉት። ከአንድ እስከ 52 ነው የምትልልን? እሺ ጀመር። በመጀመሪያ ቃል ነበር፣ ቃል በእግዚአብሔር ዘንድ ነበር፣ ቃል እግዚአብሔር ነበር። ይህ በመጀመሪያው በእግዚአብሔር ዘንድ ነበር። ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳ ያለ እርሱ አልሆነም። ሕይወት በእርሱ ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ይበራል፣ ጨለማም አላሸንፈውም።
እግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበር። ሁሉ በእርሱ በኩል እንዲያምኑ ይህ ስለ ብርሃን ሊመሰክር ዘንድ ለምስክር መጣ። ስለ ብርሃን ሊመሰክር መጣ እንጂ እርሱ ብርሃን አልነበረም። ለሰው ሁሉ የሚያበራው እውነተኛ ብርሃን ወደ ዓለም ይመጣ ነበር። በዓለም ነበር፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም። የእርሱ ወደ ሆኖ መጣ፣ የከርሳ ወገኖቹም አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፍቃድ ወይም ከወንድ ፍቃድ አልተወለዱም። ቃልም ስጋ ሆነ፣ ጸጋና እውነትንም ተሞልቶ በእኛ አደረ። አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። ዮሐንስ እንዲህ ብሎ መሰከረ፣ ከኔ በኋላ የሚመጣው እርሱ ከኔም በፊት ነበርና ከኔ ይልቅ የከበረ ሆኗል ብዬ ስለ እርሱ ያልሁት ይህ ነበር። እኛ ሁላችን ከሙላቱ ተቀብለን በጸጋ ላይ ጸጋ ተሰጥቶናልና፣ ሕግ በሙሴ ተሰጥቶ ነበርና ጸጋና እውነት ግን በኢየሱስ ክርስቶስ ሆነ። መቼም ቢሆን እግዚአብሔርን ያየው አንድ ስንኳ የለም። በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው። አይሁድም አንተ ማነ ብለው ይጠይቁት ዘንድ ከኢየሩሳሌም ካህናትና ሌዋውያንን በላኩበት ጊዜ የዮሐንስ ምስክርነት ይህ ነው። መሰከረም፣ አልካደምም፣ እኔ ክርስቶስ አይደለሁም ብሎ መሰከረ። እንግዲያስ ማነ? ኤልያስ ነህኒ ብለው ጠየቁት። አይደለሁም አለ። ነቢዩ ነህኒ? አይደለሁም ብሎ መለሰ። እንግዲያስ ማነ? ለላኩን መልስ እንድንሰጥ ስለ ራስ ምን ትላለህ አሉት። እርሱም ነቢዩ ኢሳያስ እንዳለ የጌታን መንገድ አቅኑ ብሎ በምድረ ባዳ የሚጮህ ሰው ድምፅ እኔ ነኝ አለ። የተላኩትም ከፈሪሳውያን ነበሩና እንግዲያስ አንተ ክርስቶስ ወይስ ኤልያስ ወይም ነቢዩ ካይደለ ስለምን ታጠምቃለህ ብለው ጠየቁት። ዮሐንስም መልሶ እኔ በውሃ አጠምቃለሁ፣ ዳሩ ግን እናንተ የማታውቁት በመካከላችሁ ቆሟል። እኔ ጫማውን ጠፍር ልፈታ የማይገባኝ ከኔ በኋላ የሚመጣው እርሱ ከኔ ይልቅ የሚከብር ይህ ነው አላቸው። ይህ ነገር ዮሐንስ ያጠምቅበት በነበረው በዮርዳኖስ ማዶ በቤታንያ በቤተራባ ሆነ። በነገው ደግሞ ዮሐንስ ኢየሱስን ወደ እርሱ ሲመጣ አይቶ እንዲህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። አንድ ሰው ከኔ በኋላ ይመጣል፣ ከኔም በፊት ነበርና ከኔ ይልቅ የከበረ ሆኗል ብዬ ስለ እርሱ ያልሁት ይህ ነው። እኔም አላውቀውም ነበር፣ ዳሩ ግን ለእስራኤል ይገለጥ ዘንድ በውሃ እያጠመቀ እኔ መጣሁ። ዮሐንስ እንዲህ ብሎ መሰከረ፣ መንፈስ ከሰማይ እንደ ርግብ ሆኖ ሲወርድ አየሁ፣ በእርሱ ላይም ኖረ። እኔም አላውቀውም ነበር፣ ዳሩ ግን በውሃ አጠምቅ ዘንድ የላከኝ እርሱ መንፈስ ሲወርድበትና ሲኖርበት የምታየው በመንፈስ ቅዱስ የሚያጠምቅ እርሱ ነው አለኝ። እኔም አይቻለሁ፣ እርሱም እግዚአብሔር ልጅ እንደሆነ መስክሬአለሁ። በነገው ደግሞ ዮሐንስ ከደቀ መዛሙርቱ ሁለት ቆመው ነበር። ኢየሱስም ሲሄድ ተመልክቶ እነሆ የእግዚአብሔር በግ አለ። ሁለቱም ደቀ መዛሙርት ሲናገር ሰምተው ኢየሱስን ተከተሉ። ኢየሱስም ዘወር ብሎ ሲከተሉትም አይቶ ምን ትፈልጋላችሁ አላቸው። እነርሱም ረቢ ወዴት ትኖራለህ አሉት። ትርጓሜውም መምህር ሆይ ማለት ነው። መታችሁ እዩ አላቸው። መጥተውም የሚኖርበትን አዩ። በዚያን ቀን በእርሱ ዘንድ ዋሉ፣ 10 ሰዓት ያህል ነበር። ከዮሐንስ ዘንድ ሰምተው ከተከተሉት ከሁለቱ አንዱ የስምዖን ጴጥሮስ ወንድም እንድርያስ ነበር። እርሱ አስቀድሞ የራሱን ወንድም ስምዖንን አገኘውና መሲህን አግኝተናል አለው። ትርጓሜውም ክርስቶስ ማለት ነው። ወደ ኢየሱስም አመጣው። ኢየሱስም ተመልክቶ አንተ የዮና ልጅ ስምዖን፣ አንተ ኬፋ ትባላለህ አለው። ትርጓሜውም ጴጥሮስ ማለት ነው። በነገው ኢየሱስ ወደ ገሊላ ሊወጣ ወደደ። ፊልጶስንም አገኘውና ተከተለኝ አለው። ፊልጶስም ከእንድርያስና ከጴጥሮስ ከተማ ከቤተ ሳይዳ ነበር። ፊልጶስ ናትናኤልን አገኘውና ሙሴ በሕግ ነቢያትም ስለ እርሱ የጻፉትን የዮሴፍን ልጅ የናዝሬቱን ኢየሱስን አግኝተነዋል አለው። ናትናኤልም ከናዝሬት መልካም ነገር ሊወጣ ይችላልን? አለው። ፊልጶስም መጥተህ እይ አለው።
ኢየሱስም ናትናኤል ወደ እርሱ ሲመጣ አይቶ ስለ እርሱ ተንኮል የሌለበት በእውነት የእስራኤል ሰው እነሆ አለ። ናትናኤልም ከወዴት ታውቀኛለህ አለው። ኢየሱስም መልሶ ፊልጶስ ሳይጠራህ ከበለስ በታች አየሁ አለው። ናትናኤልም መልሶ መምህር ሆይ አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ አለው። ኢየሱስም መልሶ ከበለስ በታች አየሁ ስላለ አመንህኒ? ከዚህ የሚበልጥ ነገር ታያለህ አለው። እውነት እውነት እላችኋለሁ ሰማይ ሲከፈት የእግዚአብሔር መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ አለው። ጨብጭቡለት በእውነት። እንግዲህ ተመልካቾቻችን እኔ ባይብሉን ያው ከመጀመሪያ አንስቶ እየተከታተልኩት ነበር። ቃል በቃል ነው እያንዳንዱን እያለ የነበረው እና እግዚአብሔር ያብዛል። እንግዲህ በእውነት ደስ የሚል እኔ ራሴን እንዳይረብ ታደረገ ማለት ይሄ ሰው ሌሎች ነገሮችን በእኛ ዘመን ብዙ ቲኔጀሮች፣ ብዙ ወጣቶች፣ ብዙ በጣም አእምሯቸው ላይ በጣም ብዙ ጌሞች፣ የተለያየ የዘፈን ምናምን የተለያዩ ነገሮች ነው ያለውና በዛ በተጠመድንበት በዚህ ዘመን ደግሞ የእግዚአብሔርን ቃል መያዝ ደግሞ ያው ይመራናል አይደል? የእግዚአብሔር ቃል እያንዳንዱን ነገር እግዚአብሔር ቃል ውስጥ ከሆንን የሚመራንም እሱ ነው። እያንዳንዱን ነገር የምናደርገው በዛ መሰረት ነው እና በዚህ እድሜ ደግሞ እኔ በጣም ይደንቀኛል። በጣም እግዚአብሔር ያብዛል፣ ይህንን አእምሮ ይባርክል። አሁንም እንደዚህ አይነት አሁን በዚህ ልክ እንዲያድግ በዚህ ልክ እንዲሆን መንፈሳዊ ነገሩ ላይ ትኩረት እንዲያደርግ ስለዚህ ምን አስተዋጽኦ አለው? የቤተሰብ አስተዋጽኦ? የቤተሰብ አስተዋጽኦ ያው እኔ ብዙ ጊዜ ያው በስራ አለም ላይ ነው ያው ሙሉውም ስራ ሰራለውኝ። ያው እኔ ነኝ ማሳድገው ማስተምረው። ስለዚህ እህቶች አሉኝ፣ ያው ከነሱ ጋር ነው ብዙ ጊዜ ያው የሚያሳልፈው። ትምህርት ቤት ይውላል። ከሰኞ እስከ አርብ ባሉ ቀናት ላይ መጽሐፍ ቅዱስን ያጠናል፣ ጸሎት፣ የእምነት አዋጅ ምናምን እነዚህን ስለሚያቀርብ ያጠናል መጽሐፍ ቅዱስ። ከትምህርት ቤት ሲመለስ ትምህርቱን የቤት ስራውን ከሰራ በኋላ መጽሐፍ ቅዱስን ያጠናል። መጽሐፍ ቅዱስ ጥያቄውም ደግሞ በጣም ከባድ ነው። እኔ ደግሞ መጽሐፍ ቅዱስ በፊት ብዙም አላነብም። እግዚአብሔር ጸጋውን ያብዛለት ፓስተር አንተነ፣ ያው በሱ ነው እግዚአብሔር እኛንም ያገኘን ብዬ ነው የማስበው። እና እሱ ከመጣ በኋላ ነው መጽሐፍ ቅዱስ በደንብ አንበብ የጀመርኩት። እኔ እሱን ሳስጠና እኔ ብዙ ነገር አወቅኩ። እሱ እንዲያጠና ሳደርግ እኔ ብዙ ነገር አወቅኩኝ። እና በጣም ጎበዝ ልጅ ነው። መንፈሳዊ ነገር ላይ ጥሩ እንትን አለው። ከልጆች ጋር ራሱ ስጣላ ከሌ እንዲህ ስለኝ፣ አይ በክፉ ፋንታ ክፉን አትመልሱ መልካምን አድርጉ ይላል። ለዛ ብዬ እንዲህ ብዬ መጣው ይላል። አንድ የሚጠቅመንም ከዚህ አንጻርም ብቻ። እኔ ዛሬ ስለ ክርስቶስ ተነቀፍኩኝ እያለ መጣ። የሆነ ቀን ደስ አለኝ አለ አለ ማለት ነው። እንደዛ እያለ መጣ የሆነ ቀን። አይ ደስ ይላል። ያው እነ ጳውሎስ እንዴት እንደሞቱ የክርስቶስን እንደ ማን ነው መሆን የምትፈልገው ሰው እንደ ጳውሎስ መስበክ እንደ ጳውሎስ ጌታን መቅረብ እፈልጋለሁ ይላል። እና ብቻ እኔ ያንን ነገር እንዲያ በዚህ በክፉ ዘመን ላይ ደግሞ እሱ እንዲያውቅ እፈልጋለሁ እኔም። ያው ብዙዎች ደግሞ ያበረታቱታል። ፓስተራችን ደግሞ በጣም ያበረታተዋል። በጣም በብዙ ነገር ቸርች ላይ ትልቅ ወንበር አዘጋጅቶ ፓስተር ብሎ እንግዲህ ሰይሞት ትልቅ ወንበር ከሌሎች የሚበልጥ ወንበር አዘጋጅ ፊት ለፊት ከፓስተሮች እኩል ነው የሚቀመጠው። ጌታ ይባርካቸው። ተባረኪ አንቺን በእውነት። ብዙ ጊዜ ምን ላይ ነው የሚያሳልፈው? አሁን ልጅ ነው መጫወት አለበት። ብቻ ምን ላይ ነው የሚያሳልፈው ትኩረት የሚያደርገው? ያው ይጫወታል። ቤት ስመጣ መዝሙርም ይሰማል፣ ቃልም ይሰማል። ደግሞ እንዲህ መንፈሳዊ ቲቪዎችንም እንትን እያለ እየከፈተ ያቸዋል ይከታተላል። እንግዲህ ናሆሜ ናሆሜ ብዙ ነገር ከአንተ እየተማርን ነው። እንግዲህ ሌላ የትኛው ነው የምታቀርብልን? ኦኬ እሱን እንክፈት። እንግዲህ ወንድሞች ወይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ እግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። እግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹም የሚሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። እግዚአብሔር ለእያንዳንዱ የእምነትን መጠን እንዳካፈለው እንደ ባለ አእምሮ እንዲያስብ እንጂ ማሰብ ከሚገባው አልፎ በትዕቢት እንዳያስብ በመካከላችሁ ላለው ለእያንዳንዱ በተሰጠኝ ጸጋ እናገራለሁ።
በአንድ አካል ውስጥ ብዙ ብልቶች እንዳሉ የብልቶቹን ሁሉ ስራ አንድ እንዳይደለ እንዲሁ ብዙዎች ስንሆን በክርስቶስ አንድ አካል ነን። እርስ በርሳችንም እያንዳንዳችን የሌላው ብልቶች ነን። እንደተሰጠንም ጸጋ ልዩ ልዩ ስጦታ አለን። ትንቢት ቢሆን እንደ እምነታችን መጠን ትንቢት እንናገር። አገልግሎት ቢሆን በአገልግሎታችን እንትጋ። የሚያስተምርን ቢሆን በማስተማሩ ይትጋ። የሚመክርን ቢሆን በመምከሩ ይትጋ። የሚሰጥ በልግስና ይስጥ። የሚገዛ በትጋት ይግዛ። የሚምር በደስታ ይማር። ፍቅራችሁ ያለ ግብዝነት ይሁን። ክፉን ነገር ተጸየፉት፣ ከበጎ ነገር ጋር ተባበሩ። በወንድማማች መዋደድ እርስ በርሳችሁ ተዋደዱ፣ እርስ በርሳችሁ ተከባበሩ። ለስራ ከመጥቀት አትለኩ፣ በመንፈስ የምትቀጠሉ ሁኑ። ለጌታ ተገዙ፣ በተስፋ ደስ ይበላችሁ። በመከራ ታገሱ፣ በጸሎት ጽኑ። ቅዱሳንን በሚያስፈልጋቸው እርዱ። እንግዶችን ለመቀበል ትጉ፣ የሚያሳድዷችሁን መርቁ። መርቁ እንጂ አትርገሙ፣ ደስ ከሚላቸው ጋር ደስ ይበላችሁ፣ ከሚያለቅሱም ጋር አልቅሱ። እርስ በርሳችሁ በአንድ ሀሳብ ተስማሙ። የትዕቢትን ነገር አታስቡ፣ ነገር ግን የትህትናን ነገር ለመስራት ትጉ። ልባሞች የሆናችሁ አይምሰላችሁ። ለማንም ስለ ክፉ ፋንታ ክፉን አትመልሱ። በሰው ሁሉ ፊት መልካም የሆነውን አስቡ። ቢቻላችሁስ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ። ተወዳጆች ሆይ ራሳችሁ አትበቀሉ። ለቁጣው ፋንታ ስጡ እንጂ በቀል የኔ ነው እኔ ብድራትን እመልሳለሁ ይላል ጌታ ተብሎ ተጽፏልና። ጠላትህ ግን ቢራብ ብለው ቢጠማ አጠጣው። ይህን በማድረግ በራሱ ላይ የእሳት ፍም ትከምራለህና። ክፉን በመልካም አሸንፍ እንጂ በክፉ አትሸነፍ። ደስ ይላል በጣም እያንዳንዷን ነገር ነው እንግዲህ ያለው እና በእውነት እግዚአብሔርን ያብዛልህ። ተባረክ በጣም ናሆሜ፣ ደስ ብሎናል በጣም በእውነት ስለአንተ እግዚአብሔርን እናመሰግናለን። ተመልካቾቻችን እንግዲህ ፕሮግራማችን እንደተከታተላችሁት ነው። ሌላ ደግሞ ማስተላለፍ የምንፈልገው መልእክት ምንድን ነው? ልክ እንደዚሁ ልጆችም እንደገና ወጣቶችም ቲኔጀሮችም እንደዚሁ መታችሁ ያላችሁን ተሰጥኦ እንድታቀርቡ ለሌላው ደግሞ ትምህርትም ስለሚሆን እንድታቀርቡ ከኛ ጋር እንድታሳልፉ ይሁን። ሳምንት በሌላ ፕሮግራም ደግሞ ወደ እናንተ እንመጣለን። መልካም ሳምንት።